لهم طياك اي ونق زلالم ورموس يقاد اللي نورنا ويميل ማን ነው ያለው? ጠየቀው ጥያቄ ህዝቡ የሚያነሳውን ጥያቄ ነው ጠይቆት አቶ ቀድሪራ ከኔ ጋር በቀጥታ እንዳይገናኙ ታውቁ የትኛው ህዝብ የኔ ጥያቄ እንዳይመስል ነው ከ ትግል ጀምሮ አሁንም ወለጋ ላይ መዛቹ መሽጎ እየገደለ ያለው ኦሮሞን ነው እንጂ ወይ ደግሞ የኦሮሞን ጣላት ወይ ደግሞ ሌላ ነገር እያደረገ አይደለም ዘላለም ዓለሙን ሲገል የነበረው አሁንም የሚገለው ኦሮሞን ነው ነው የምትባሉት መልሳሉት ትክክል አይደለም መናገር የሚገባቸው እንትተ ምን የሌለውን ነገር የምናገሩት ግን እኔ ያሳዝኑኛል የኦሮሞ ነጻነት ግንባር የምትተች ከሆነ የምትተችበት ድክመት ካለው ደካማ ጎን ካለው በድክመቱ በትክክለኛው መንገድ ካለ በትክክለኛው ገንቢ የሆነ ትችት ማቅረብ ይቻላል። ግን ዝም ብሎ ለፖለቲካ ፍጆታ ተብሎ ርካሽ ፕሮፓጋንዳ እንደዛ አይነት ኦሮሞን ነው የሚገለው ኦሮሞን እንዴት አድርጎ ነው የሚገለው የኦሮሞ ህዝብ ደግሞ ኦነግ የገደለን ነው ብሎ ስሞታ አቅርቦ አያቅምን ያስቀማበ ድረስ ማን ሲገሉት እንደነበር ማን ሲያስሩት እንደነበር ያቃል የኦሮሞ ህዝብ ከዚሁ ጋር ስታፍኬ እርሶ ስላነሱት ከህዋት ጋር ያላችሁ ጥምረትና አብሮ መስራት ምንድን ነው? አሁን ላይ ባለፈው ወደ አዲስ አበባ በምትገቡበት ጊዜ ላይ ጦሩ በዛ ግብዣ እንደነበረው እና ቢሮ መክፈት እዛም ደርሳችኋል የሚል ሀሜት አለ። ምንድን ነው ከህዋት መንግስት ጋር ያላችሁ ቁርኝት? የለንም ቁርኝነት የለንም ግንኙነትም የለንም እኛ ከህዋት ጋር ምንም አንድ የሚያደርግን የጋራ ስምምነትም የለንም። ለክ ግንኙነት እንዳለን ተደርጎ የሚነገረው ትክክል አይደለም። ከህዋት ጋር እኛ 27 አመት ትልቁ ዋን ነው የኦሮሞን ህዝብ የበደለው ይሄ ቡድን ነው ብለን ስለምናምን በእኛና በህዝባዊ ያኔ አርነት ግንባር መካከል ያለው ግንኙነት የጦርነት ግንኙነት ነበር እንጂ የሰላም የፍራተርኒቲ ወይም የወንድማማችነት ግንኙነት አይደለም። በዛ የነበረው ግብዣ ምን ነበር? ሰዎቹ ምን እንደተሰጣቸው ምን እንደተዘጋጀላቸው አላውቅም፣ ግን በዛ በኩል ነው ያለፉት። በዛ መስመር ነው የመጡት ወደ ኢትዮጵያ የገቡት። ትግራይም የኢትዮጵያ አካል ስለሆነች መዝለል ትግራይን ቆርጦ እኮ አይደለም፣ ግን ከህወሓት ከፍተኛ አመራሮች የኦነግ ጦርን ተቀብለዋል። እርሱ ወይ እንግዲህ ያላዩም ይሆናል። በቀጥታ በቴሌቪዥን በምንም የመንግስት ባለስልጣናት ናቸው። የመንግስት ባለስልጣናት ናቸው። አዎ፣ የኢትዮጵያ መንግስት አካል ናቸው። ስለዚህ የኢትዮጵያ መንግስት ወክለው ተቀብለው ይሆናል። የተለየ አይደለም። ቁርኝቱን እየጠየቁት ነው። አሁን ላይ ቁርኝት የለንም። አክቲቪስቶች በከፍተኛ ሁኔታ የሚቀሰቅሱት ኦነግ ወደ ስልጣን መምጣት አለበት ብለው ነው። ከመቼ ወዲህ ነው ይሄ ፍቅር? እሱ አጉል ጨዋታ ነው። ፖለቲካ ጨዋታ ሊሆን ይችላል። የለም እንደዚህ አይነት ነገር። ምናልባት ለማስመሰል ወይንም ጥርጣሬ እንድነግስ በመንግስትና በኦሮሞ ነጻነት ግንባር መካከል ብዙ ድራማዎች ይሰራሉ እና ያለን እነሱ ብቻ አይደሉም፣ ሌሎችም አሉ። ይሄን የሚያራግቡ አሁን በተለይ ኦዲፒ ኦልፍ ኦዲፒ የተባለ ኦሮሞ ለኦሮሞ ለማጋጨት የሚደረገው ጥረት እናውቃለን፣ ግን ችግሩ ይፈታል ብለን እናምናለን። እኛ ደግሞ ያኔ መተዛዘብ ይመጣል። የኦሮሞን አንድነት ለመበታተን አልሰራችሁም ወይ? የኛ አይዲዮሎጂ የኦሮሞ አንድነት ነው። ኦሮሞማ የኦሮሞ አንድነትን ማጠናከር ነው። ይሄን ማነሳው ኦሮሞን የኦሮሞ አንድነት ዛሬ ብቻ ሳይሆን የኦሮሞ ህዝብ ራሱን በራሱ ማስተዳደር ከቻለ በኋላ እንኳ እኛ ሁል ጊዜ የምናስተጋባው ይሆናል። የኦሮሞ አንድነት እኛ ምነው ኦሮሞ አንድ ህዝብ አንድ እድል ያለው ህዝብ ነው ብለን እናምናለን። በፖለቲካ ፕሮግራማችን ላይም የተቀመጠው ይሄ ነው፣ አቅጣጫ ነው። አንድ ህዝብ አንድ እድል ነው ያለው፣ ሙስሊሙም ክርስቲያኑም በሪጅንም በሪሊጅንም የማይለያይ አንድነቱንም ደግሞ ያረጋገጠበት አብሮ ሞቶ አብሮ በአንድ ጉድጓድ ተቀብሮ አንድነቱን ያረጋገጠ ህዝብ ነው። የኦሮሞ ነጻነት ግንባር
ሲመሰረት ከተመሰረተም በኋላ የኦሮሞ ብሔረተኝነት የኦሮሞ አንድነት ሲምቦል ነው እንጂ ኦሮሞን ህዝብ የሚበትን አይደለም። ኦሮሞ ተከፋፍሎ አያውቅም። በጣም ሰፊ ነው። ሰፊ ህዝብ ነው። ትልቅ ህዝብ ነው። ተከፋፍሎ እንደማያውቅ አንተ እንደዚህ ነህ ተባብሎ እንደማያውቅ ይታወቃል። ኦሮሞ ኦሮሞ ነው። ነገር ግን እናንተ በኤርትራ ስትሰሩ የነበረው በይሄ የአርሲ ኦሮሞ ነው። በዛም ባርሲነታቸውም ግፍ የደረሰባቸው አመራሮች እንደነበሩ ሲያማርሩ ይሰማል። ና ኦሮሞን ለመከፋፈል ነው የተጋችሁት። የወለጋን ኦሮሞ የራሳችሁ አድርጋችሁ ሌላውን ገለል ለማድረግ ወይም ደግሞ እናንተ ከምትኖሩበት ከወጣችሁበት አካባቢ ውጪ ያለን ኦሮሞ እስከ ለመቀበል ደርሳችኋል ነው የምትባሉት? ይህን ይመልሱ ባኩት። መልሳለሁ። መጀመሪያ የተጋጩት በአመራር ውስጥ ያሉት ኦሮሞ ነጻነት ግንባር ውስጥ የተጋጩት በሀሳብ የተለያዩት ከወለጋ አካባቢ የመጡ ናቸው። አቶ ገላሳ ከወለጋ ነው። ከ2001 ጀምሮ ከዋናው ሜይንስትሪም ኦኤልኤፍ ጋር የለም። ከዛ ቀጥሎ ሌሎችም እናቶ ሌንጮለታ የሌንጮለታ አሁን የወለጋ ሰው ነው። ከኛ ጋር የለም። አሁን ተከፋፈላቸው። በወለጋና በሌላ አካባቢ የሚባለው ትክክል አለ። ሌሎችም ከዛ በኋላ ሊመጡ ይችላሉ። ከዛ በኋላ መጥተው በፖለቲካ ፓርቲ ውስጥ አንዳንድ ግጭቶች ሲፈጠሩ አካባቢን ወይም ሃይማኖትን የፖለቲካ መሳሪያ ለማድረግ የሚሞክሩ ይኖራሉ። ከዚህ የተነሳ ይመስለኛል ላይ ሲሞታ የሚነገረው እና ከሳሾቹ ማን ናቸው እንደዛ ብሎ ያሉት እነማን ናቸው? ዋናው ግን ጠላት የምንለው አካል የኦሮሞን ሕዝብ ከፋፍሎ ለመግዛት ብዙ ሙከራ ያደርጋል፣ አድርጓልም፣ ተጠቅሞበታልም። ይሄንን ለመከላከል ኦኤልኤፍ የኦሮሞ ነጻነት ግንባር ሁሌ ይታገላል፣ እንደዚህ አይነት መሰነጣጠቅ እንዳይመጣ። ድርጅት ውስጥ ችግር ተፈጠረ ማለት ደግሞ ህዝቡ ተከፋፈለ ማለት አይደለም። ማን ነው ማንን ይዞ ሰንጥቆ ይዞ የሚሄደው? ሌላ ህዝቡስ ዝም ብሎ እንደ ከብት ይነዳል ከማንም ጋር ከግለሰብ? የኦሮሞ ነጻነት ግንባር እንደዚህ አይነት ህዝቡን እንደ መሳሪያ ተጠቅሞ አንድን አካባቢ ውስጥ እንደ መሳሪያ ተጠቅሞ ሌላውን ለማጥቃት የሚያደርግ አይነት ድርጅት አይደለም። የኦሮሞ ነጻነት ግንባር ትልቅ ነው ሀሳቡ፣ ቡድኑ ወይም ግለሰቦች አይደሉም። ሀሳቡ ነው የኦሮሞ ነጻነት ግንባር። ህዝቡ የኦሮሞ ነጻነት ግንባርን እንዴት እንደሚያውቀው እናውቃለን እኛ። እንኳን የኦሮሞ ህዝብ ሌሎችም ያውቁታል። ይህንኑ ነው ማለት የምችለው። መልካም። እንግዲህ ቅድም እንደነገሩኝ፣ እስቲ በመጨረሻ ከመንግስት ጋር በምን ስምምነት ልታደርጉ ነው? ወለጋም ጦር እያለ እናንተም አዲስ አበባ ሆናችሁ ጦሩን በል ተዘጋጅ እያላችሁ መልሳችሁ ደግሞ ከመንግስት ጋር እንደገና ድርድር ለማድረግ ፈልጋችሁ ምንድን ነው? እንደዚህ አይነት ነገር ምርጫ እስከሚደርስ ወደ ሰላማዊ ትግሉ እስከምትገቡ ድረስ ምንድን ስምምነት አረጋችሁ? የሶስትዮሽ ስምምነት አለ ወይ በመካከላችሁ? አጥብቄ የምናገረው ጦሩን ተዘጋጅ ተነስ የሚል እንደዚህ አይነት ውሳኔ አስተላልፈን በዚያ አቅጣጫ እየተንቀሳቀስን አይደለንም። እንዲረጋጋ ነው እኛ የማረጋጋት ስራ እየሰራ። ማን ነው የሚያረጋጋው? ህዝቡንም ራሱ እንዳይረበሽ። ጦርነት ሊመጣ ነው። የጦርነት ደመና እያንጃበበ ነው። ጦርነት እያየ አይደለም እንዲህ በምዕራብ ወለጋ ላይ ምን ህዝቡ ይረጋጋል? አሁን እኛ የምንለው ያለው ተኩስ ይቁም። ማን የሚተኩሰው? የመንግስት ሰራዊት። መንግስት ሰራዊት እዚህ እንዲደርስ ማለት ነው? መጀመሪያ ሲገባ ፋይ ነበር። በተለይ ህዝቡ ላይ በተለይ እንዴ፣ መንግስት እኮ የራሱ ኃላፊነት አለበት። በአንድ ሁኔታ ውስጥ በአንድ አገር ውስጥ ያለ እንደው በጣም የታገሳችሁ እንደው አይመስልም ወይ? መንግስት በአንድ ሁኔታ ውስጥ በአንድ አገር ላይ ለሰላማዊ ትግል ግባ የተባለ አንድ ፓርቲ ጦር ይዞ አዘጋጅቶ እየተዋጋ እየተኮሰ ባለበት ሁኔታ ውስጥ መከላከያ አይገባም ተብሎ በር እስከ መዘጋት ድረስ መንገድ እስከ መዘጋት በደረሰበት ሁኔታ መንግስት እንዲተኩስ ካረጋችሁ ወይም መከላከያ ጥሶ እንዲገባ ካረጋችሁ እናንተ ናችሁ እኮ ያረጋችሁ። ታጥቅጅ እኛ ላረግ ነው። ይኸውልሽ ወደ እዚ አካባቢ ሰራዊት የምላከው ለአንድ ነገር ነበር። ይሄውም ከቤኒሻንጉል ጉሙዝ
የተፈናቀሉ በመቶ ሺዎች የሚቆጠሩ ኦሮሞዎች ነበሩ። ይሄ ሰራዊት ሲሄድ እዛ አካባቢ ያለው ሰራዊት በተለይ እዛው የነበረው ሰራዊት የኦሮሞን ህዝብ ከማገዝ የተፈናቀለውን ህዝብ ከማገዝ ይልቅ መልሶ በተቃራኒው ተፈናቃዩን ህዝብ ይበድላል፣ ይገላል፣ ያስራል። ስለዚህ ሰራዊቱን ጠልተዋል ማለት ነው። የመንግስት ሰራዊት የሚባለውን በፊትም ሲጨፈጭፈው ስለነበረ አሁንም ደግሞ ሲሄድ አንድም ቀን ለኦሮሞ ህዝብ ቆሞ ስለማያውቅ ይሄ ሰራዊት ምንም አይጠቅመንም በሚል ሲመጣ በሩን መንገድ ሊዘጋበት ይችላል። በተለይ ወጣቱ የተለያዩ ሰዎች ይህንን እኛ አይደለም የምናደርገው ያለው ይዘጋ ብለን ትእዛዝ አስተላልፈን አናውቅም። እንደገና የኦሮሞ ነጻነት ሰራዊትን ለማሰስ በሚል ሲጓዝ ወደ ኦሮሞ ነጻነት ሰራዊት ያለበት ቦታ እንኳ ሄደው ብታኮስ ብጋደሉ ምንም አይደለም። ጠመንጃ የያዘ ሁለት ኃይል ብታኮስና ብጋደል ምንም ችግር የለው። ሰራዊቱ ግን ህዝቡን ግንቢ ከተማ ላይ በጠራራ ፀሐይ ሲገባ ሁለት ሰው ገደለና አለፈ። ፎቆች ላይ ዙና ከባድ መሳሪያ ሌሎችን ተኮሰ። የኦሮሞ ነጻነት ሰራዊት እዛ ከተማ ውስጥ የለም። እንደዚህ በተለያየ አካባቢ ላይ ጉልሶ ላይ እናንጎ ላይ ሰላማዊ ሰዎችን ገደለ የሰራዊት ህዝቡ እንደዚህ አይነት ሰራዊት ታዲያ ምን ሊያረግ ይቀበላል ወይም ያስተናግላል? እና የህዝቡ ጭንቀት ፍራቻው ወይም ስጋቱ ሰራዊት በገባ ቁጥር ህዝቡን ያምሳል። ሰላማዊውን ህዝብ ሰላም መጠበቅ ማለት ደግሞ ሰላማዊ ህዝብን መፍጀት መግደል ማለት አይደለም። ስለዚህ ሁሉን ነገር ወደ ኦሮሞ ነጻነት ግንባር፣ ወደ ኦሮሞ ነጻነት ሰራዊት፣ ወደዛ በእኛ አካባቢ ችግር ካለ በኦሮሞ ነጻነት ግንባር ውስጥ ወይም አባላት ወይም ታች ያሉት ወይም አካል ችግር ፈጥሮ ከሆነ ወይም መንግስት አካባቢ በመንግስት ባለስልጣናት እዛ አካባቢ ባሉት ከኖረ በማጣራት ነው። ማን አደረገ፣ የት ላይ፣ የት ቦታ ላይ ምን ተደረገ ነው እንጂ አየር ላይ በሚዲያ በማሰራጨት ወይም መሬት ላይ ተወርዶ ሳይታይ ሳይጠና በጭፍን እንደዚሁ ለኦሮሞ ነጻነት ስራ ለኦሮሞ ነጻነት ግንባር ሁሉንም ችግሮች ለሱ መስጠቶች ተገቢያለ። በተለያየ ሁኔታ ደጋፊዎቻችሁን እያጣችሁ ነው ትባላላችሁ። በተለይም ደግሞ ወደ አዲስ አበባ ከመጣችሁና ትጥቅ ፍቱ አንፈታም ደግሞ እንፈታለን መንግስት እናግዛለን መልሰን ደግሞ እንዋጋለን በሚሉ በእነዚህ በተለያዩ እርስ በርሳቸው በሚጣረሱ አስተያየቶች ምክንያት የኦሮሞ ደጋፊዎቻችሁን እያጣችሁ ነው ትባላላችሁ። ለዚህ ዋቢ አድርጌ የምጠቀመው ወይም የምጠቅሰው በኦሮሞ ህዝብ ውስጥ በጣም ተወዳጅ የሆነውን አክቲቪስት ነው፣ ጀዋር መሐመድን ነው። በቅርቡ እንደከተበው እንዳየሁት ጽፎ እንዳየሁት እኔ ሆነ ግን ብሆን እንኳን ትጥቄን ቀበቶዬን ፈትቼ እስከ ማለት ደርሷል። እና ምን ይሰማውታል? በዚህ ኦነግ ድጋፍ አጥቷል ቀንሶ የሚለው በምርጫ ጊዜ እናያለን ማን እንደምደግፈን። ከህብረተሰብ ክፍሎቹ የትኞቹ ከወጣቱ፣ ከሴቱ፣ ከአርሶ አደሩ፣ ከሰራተኛው ደጋፊዎቻችን የት አካባቢ ወይም የትኛው ህብረተሰብ ክፍል እንደሆነ ወይም በአጠቃላይ ምን ያህል እንደሆነ እንገምታለን። በመጨረሻ በኤርትራ ካምፕ ውስጥ ባለፈው እንደነገርኩት ከጃልዳር ጋር ቃለ መጠይቅ ነበረኝ። በኤርትራ ካምፕ ውስጥ ለኦነግ ሲዋጉ የነበሩ የኦሮሞ ልጆች እንደተገደሉ ይታወቃል። መግለጫ በራሳችን ጊዜ እንሰጣለን ብሏል የድርጅቱ ፕሬዚዳንት። መቼ ነው መግለጫውን የምትሰጡት? ሰዎች ልጆቻቸውን ገና አልተረዱ። እንግዲህ የኤርትራ የኦሮሞ ነጻነት ሰራዊት ማሰልጠኛ ካምፖች በቆላማ አካባቢዎች የኤርትራ ቆላማ አካባቢዎች ነው። በዛ አካባቢ የተለያዩ በሽታዎች ይኖራሉ። ወባ አይደለም፣ በግድያ ነው። በግድያ የተለያየ ነገር ሊኖር ይችላል። ሰዎች ይሞታል። የትም የተፈጥሮ ስለሆነ በተለይ ተፈጥሮ አደጋ እኮ አይደለም፣ በግድያ ነው እያልኩት ያሉት። የኦሮሞ ነጻነት ግንባር ግለሰቦችን በካምፕ ውስጥ የገደለበት
እዛ ቦታ እንደዚህ ብሎ የገደለበት እኔ አላቀም እስከማውቀው ድረስ የለም። ይሄንን ዋስችላቸው ለጋጋው ዳንስ ኪ መግለጫ እንሰጣለን ያሉት ይሄንን ነው የግድያ ነገር ነው ያለው። አንድ እኔም አንድ ልትገግምልሽ የምፈልገው እዛ ላይ እሱ ምን ማለት እንደፈለገ ይገባኛል። የተጎዱ ኦሮሞች ነበሩ ኤርትራ ውስጥ እዛ አካባቢ በተለይ 2008 እንደ ፈረንጆቹ አቆጣጠር መከፋፈል በተፈጠረበት ጊዜ መከፋፈሉ ውስጥ የተጎዱ ሰዎች ነበሩ። ማን ማን እንጎዳው ማለ ዝርዝሩ ይወጣል በጥናት መቼ ታውጣላችሁ? ጊዜው ሲደርስ መጨረሻ ማለት የሚፈልጉት ነገር ካለ በጣም አመሰግናለሁ። በድጋሚ በጣም ነው ማመሰግነው። ትልቅ ማብራሪያ ነው ምክንያቱም በጣም ወቅታዊ ጉዳይ ነው። በመጨረሻ ማለት የሚፈልጉት ነገር ለህዝቡ ማስተላለፍ የሚፈልጉት ነገር ካለ እኔ እድሉን ሰጥቻለሁ። ነገር ግን የሶስትዮሽ እንትኑ ካለ ንግግሩ ሂደቱ ካለ ምን ይመስላል የሚለውን በዛችሁ ተቀላላውልኝ። የሶስትዮሽ ማለት በመንግስት በርሶና በአደራዳሪ ሶስተኛ አካል ማለት ኦኬ። እኛ ገለልተኛ ነው የምንለው ሶስተኛ አካል የሚለውን ቃላቱን እንተወደበን። ገለልተኛ የሆነ አካል አሁን ቅድም ስታነሻቸው ነበሩት ክሶች አሉ። በጣም በእኛ ላይ የሚደረደሩ ክሶች አሉ። እነዚያ ክሶች ውጤቱ ማነው ጥናቱ ተደርጎ እውነቱ ሲወጣ ነው። እንደገና ይህንን አግሪመንት ወይንም ስምምነት ተግባራዊ በማድረጉ ላይ የት የት ላይ ነው የተሰናከለው የሚለውን ይሄ ገለልተኛ ወገን አይቶ አሁን የተፈጠረው ግጭት እንዲቆም የሚያደርጉ ለማድረግ የሚንቀሳቀሱ ክፍሎች አሉ። ይህንን በሚመለከት አሁን ሰሞኑን ምንም አዲስ ነገር ወይም ፊት ለፊት ፌስ ቱ ፌስ መጥተን ከመንግስት ጋርም የተነጋገርንበት ሁኔታ የለም። ግን የተለያዩ ቡድኖች፣ የተለያዩ ሽማግሌዎች፣ አባገዳዎች፣ የሃይማኖት መሪዎች በተለያየ መንገድ ተደራጅተው ይህንን ችግር ለመፍታት እየተንቀሳቀሱ እንደሆነ ያውቃለሁ። እስቲ በዚሁ ጋስታኬ መንግስት ቢያደርግልን የሚሉት ይህንን ነገር ማድረግ አለበት ለእኛ ቢያደርግልን ከመንግስት የምንጠብቀው ይህንን ነው ብለው በዚሁ ሚዲያ ስለሆነ መንግስት ላይ ያላችሁ ቅሬታ ካለ እንደ ፓርቲ እንደ ድርጅት መንግስት ይህን እንዲያሟላልን ነው እኛ የምንፈልገው የምትሉት ነገር ካለ እኛ በግል ድርጅት በግል መንግስትን እንዲህ ቢያደርግልን መንግስት ብለን በግላችን እንደ ድርጅት እንደ ፓርቲ ማለት ነው እንደ ፓርቲ የመንቀሳቀስ ነጻነት ይኖር፣ ጦርነቱን ያቁም መንግስት፣ የህዝቡን ማሰሩን ያቁም። ይህን ነው የምንጠይቀው። ካጠፉ ምን ያደርጋል መንግስት? ጥፋት ከሰሩ ህዝቡን በአመፅ ካነሳሱ ለመፈንቅለ መንግስትም ሆነ ወይም ደግሞ ይህን መንግስት እንዳይ እስከ ምርጫው ድረስ እንዳይሄድ ካወኩ ምን ያደርጋል መንግስት? ህዝብን በጅምላ የሚያሳስር እንትን የለም፣ ህግ የለም። በጅምላ የሚያሳስር በአት ረንደም መንገድ ላይ ያገኙትን ሰው ሰብስቦ እስር ቤት ማስገባት ትክክል አይደለም። የኔ ለጠየቅሽኝ ጥያቄ በተለየ ለኦሮሞ ነጻነት ግንባር እንዲደረግለት የምንፈልግ ነገር ሳይሆን የህዝቡን ጥያቄ ነው የምናቀርበው እኛ ለመንግስት። እና ይህንን ሂደት ደግሞ በሰላማዊ መንገድ ወደ ተባለው አቅጣጫ እንድንሄድ መንግስት አንዳንድ ከሚወስዳቸው እርምጃዎች እንድታቀብ ጥሪ እናስተላልፋለን። እኛም ደግሞ ሰላም በሰላማዊ መንገድ ወደ ምርጫ የምንሄድበት መንገድ እንድመቻች አስፈላጊውን ነገር እናደርጋለን። የሚጠበቅብንን ሁሉ ነገር እናደርጋለን። በጣም አመሰግናለሁ። በጣም እንደ ድርጅትም እንደ ግለሰብም መልካም እድል እመኝልዎታለሁ። በጣም አመሰግናለሁ። ከቀረጻ መልሼ ነው የወሰድኩት እንደገና መልሼ ወቅታዊ ጉዳይ ስለሆነ የሀገር ጉዳይ ስለሆነ ነው ያደከምኩት። በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እሺ ተመልካቾች፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ደህና ስለኝ We'll be right back.